ራሴንም በቃ የመጠጥ መንፈስ ነው ያልነበረን። መጠጥ ያስጠጣኛል። ሮባልንም ቅዳሜ ሮባልንም አልሮባልንም ጾማልንም ጠዋት ተነስቼ ሳንት ብዬ ለመንኩኝ ጠጣሉ። ከቤት ከወጣሁኝ 5 ዓመት ይሆነኛል። እንዲሁ ለጥምቀት ብዬ ማለት ነው ቤተሰቦችንም ይዤ። ከዛ ብዙ ጊዜም ሽንቁር ይጃለሁኝ ምንም ይጃለሁኝ። ከዛ ባታ ነው 5 ወር ተቀምጫለሁኝ። ከዛ ነው በህልሜ ነው የተነገረኝ ወደዚህ እንድመጣ ማለት ነው። የአቡነ ዘወራ ቡሩክ ጸበል፣ የቅዱስ ገብርኤል፣ የአቡነ ኪሮስ ጸበል ወደ 12 ጸበሎች ይገኛሉ እና ምዕመናኖች እየመጡ ብዙ ፈውስ አግኝተዋል እና ምዕመናኖች ይሄ ከመሆኑ በፊት በአጠቃላይ እንትን በሉትና በየራሱ እንከፋፈለዋለን ስላሉን አሁን በስሚንቶ 12ቱን ጸበል በአንድ ላይ ያሰባስብን በስሚንቶ አንድ ላይ አድርገነዋል ማለት ነው። የቀብር ቦታ የለንም። ይሄ ቦታው ጠባብ ነው። ቤተ ክርስቲያን እንስራ የሚለንም ሰው ቢመጣ እንኳ መስሪያ የለንም። የዚሁም ያለው አልተከፈለም። ደው ነገ ተነጎዳ እያሉ ከአርሶ አደሮች ጋራ በጣም ጭቅጭቅ ነው እየፈጠርን ያለ ነው። ስለዚህ በውጭም በውስጥም ያሉትም ክርስቲያኖች ቢረዱን በእግዚአብሔር ስም እኛ ልመናችን እናቀርባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልአከ ጸሐይ ዮሐንስ ታደሰ እባላለሁ። በወሌ አራብሳ የዚህ ደብር የዚህ ቅዱስ ጊዮርጊስ ደብር አስተዳዳሪ ነኝ። ይሄ ደብር በ2008 ዓመተ ምህረት ነው የተመሰረተው። ስንመሰርተውም በመንፈስ ቅዱስ ተመርተን ነው። አባቶች ሱባኤ ይዘው እዚህ ቦታ ላይ የቅዱስ ጊዮርጊስን ታቦት ተካብሉ ብለው ነግረውና የመሰረት ነው። ከዛም ብዙ መከራና ፈተና እንደሚያሳልፍ አባቶች አስተምረውን ነግረውን ነበረ። እያገለገልን ቤተክርስቲያኑን መስርተን በአዲስ አበባ ሀገረ ስብከት መልካም ፈቃድ ተፈቅዶልን እያገለገልን እያለን መፍረስ ጀመረብን። ከዚያ ጀምሮ 7 ጊዜ ፈርሶብናል ይሄ ቦታው። አሁን የመጨረሻው ነው እንግዲህ እኛ በህግም በምንም ብለን እንዲጸድቅ ያደረግነው። ያው የአባቶች የነገሩን ነገር ትክክል ነው ብለን እኛም አምነን ተጋድሎን እንድንወጣ ነበር የነገሩን ባህታውያን አባቶች። እኛም ያው ተወጥተን ከዚያ ጀምሮ አገልግሎት ሳይታጎል የካህናቱ መውጣት መውረድ ሳይበግራቸው መከራው ስራቱ እንኳን እኛ ቀርተን አካባቢ ምዕመናን ሁላ ታስረው ከ2 ወር በላይ ገንዘባቸውን ለውስትና ሲዘው ነው የወጡትና በዛ ምክንያት እኛም ጸንተን እያገለገልን ነው የምንገኘው እዚሁ። እኛ ከፈተና ውስጥ ማይረሳ ብለን የምናነሳው ነገር ለአተ ቅድሳት መጻሕፍት አልባሳት በሚፈርስ ጊዜ የተቀደሰባቸውና የተጸለይባቸው ከታቦተ ሕጉ ውጭ በእነሱ የአማንያንም ስላሉ ውስጣቸው በእነሱ እጅ እየተያዘ እየተዘረፈ ሳይመለስልን የቀረበት አጋጣሚ አለ። ብዙ ጊዜ እንቸገር ነበር። በየወቅቱ እንለምን እንገዛለን። ሲፈርስ ግን አልባሳቱን ንዋየ ቅድሳቱ እንኳ የተረፋቸው ሳይሉ አንስተው 7 ጊዜ ይወስዱ ነበረ። ያው ሕግን ተንተርሰው ማለት ነው። ስለዚህ ይህ ችግር ነበር። በዛም ላይ ታስረናል። እኛ ታስረን 5 ሰው ታስረን 2 ወር በዋስ 2000 ብር አስይዘን ነው የወጣን። ይሄ የማይረሳ ትልቅ ገድል ነው። ቤተ ክርስቲያኑን የሚፈርስበት ምክንያት ህገወጥ ነው። ህገወጥ ግንባታ በማለት ነው። ነገር ግን ውስጥ ያሉ የተሰገሰጉ የአማንያን
አሉ ስንጠይቃቸው ይችን ኦርቶዶክስ እምነት አችንን ቤተክርስቲያናችን የሚጻረሩ ጨምር ስላሉ ይጋፉን ነበር በጣም ይጋፉን ነበር በጣም ያስቸግሩን ነበር እና ለዚያ ጨምር ነው እንጂ እዚህ ድረስ መጥቶ ይሄን ጠል ያለ ቦታ ቦታው እንደምታዩት ደስ የሚል ነው ገዳማዊ ነው ጸሎቱ የሚሰምርበት ነው ጸበሉ 12 ጸበል ያለበት ብዙ ህሙማን እየተፈወሱበት ያሉ ጸበል ቦታ ነው ምንም እዚህ ድረስ መጥቶ ማፍረስ አይቻልም ነበር እኛ እዚህ ካራዊት ጋራ ነው ያለ ነው እና ይሄንን እነዚያ ሃይማኖት እንዳይሰፋ የኛ ኦርቶዶክስ ሃይማኖት እምነት እንዳይሰፋ ለመጻረር ያክል የሚያደርጉት ነገር ነው አንዳንዶች ክርስቲያናችን የሚሰጡ አገልግሎት ካህናቱ ዚህ አባቶች አሉ። ከዚህ የማይነቃነቁ ታላላቅ አባቶች አለ ከኔም ጀምሮ እና ለተለት ጸሎት ይደረሳል እዚህ ጸሎተ ቀደር ይደገማል ኪዳን አይታጎልም አበይት ባላት ወራህ ባላት ይቀደሳሉ ጸበሉ 12 ጸበል ነው ያለ በየተመረበት ህሙማኑ ይጠመቃሉ ጠማቂዎችም እዚህ ሆነ ያሉት አባቶች አሉ አነቆሳት አባቶች ገበን አባቶች ታላላቅ ሽማግሌዎች አባቶች አሉ ከምንም ከምንም የጸዱ እነሱ ያጠምቃቸዋል ቅዳሴ ወዳሴ ይደረጋል እዚህ በተሻለ አቅም ለማመነን አዳራሽ ሰርተን የታመሙት እዚህ ተቀምጠው ወንድ ሴት ለይተን እንዲገለገሉ ይደረጋል እዚህ መጥተው ተጠምቀው በሱስ ተጸምደው መንፈስ ይዟቸው ሌላም ሌላም ቡዳ ዛሩላጅ ሟርተኛ ለክፋቸው እዚህ ተመጥተው እየተጠመቁ ያሉ ሁለት አመት የሞላቸው እዚህ ገዳም ላይ ተቀመጡ አመት የሞላቸው አሉ እነዚህ ደግሞ መንፈሱ ሲለቃቸው የቆረው መንፈሱ ሲለቃቸው መንኩሰው በቅብና የሚያገለግሉና እዚህ አሉ። መንኩሰው አመንኩሰን መንፈሱ ያ ሌሊት ቀን ቀርቶ ሌሊት ያስበላ ያጠጣቸው ነበር ለቋቸው መንኩሰው እዚህ ያገለግሉ ይገኛሉ። ማሪ ማሪያ አመንታቶስ በፊት ምን ነበር የሚያመውት? አመንታቶ በፊት ያለው ተወለጋ ነበር ከወለጋ ነው መጣውኝ ተመጣውኝ እንግዲህ ጤና ማግኝቻለሁ ለማለለም ጌታን መስከለው ከመጣው ባታም ነበርኩኝ ባታም 40 ቀንም ተጠምቄያለሁ 7 ቀንም ተጠምቄያለሁ 10 ቀንም ተጠምቄያለሁ የኖርኩት 14 ወራት አጥተል ነው ተቀመጥኩ አታ ከባታ ደሞ ልጆቼ ወደዚህ ሻለ ለቤት ክራይም ነፃ ነው የሚሰጠው እዛ ቦታም ብዙ አይደለም ብሎ ልጆቼ አመጡኝ ካመጡኝ ወዲህ ከአስተዳዳሪው ጋር ተነጋግሬ የቆረኝ መልክሳለሁ ስላቸው ጊዜ እሺ ችግር የለውም ቤትም እሰራልሻለሁ የሚያዝሽን ስራ ራሴንም በቃ የመጠጥ መንፈስ ነው ያለ ነበረን መጠጥ ያስጠጣኛል ሮባልንም ቅዳሜ ሮባልንም አርብ ሮባልንም ጾማልንም ጣጣስቴ ሳንት በየለመንኩኝ ተጣጣሉ የተጣውን እንግዲህ ልጆች ከውጭ ሰሙ እናደዳሉ በሳጭብኛል ከነሱ ጋርም ስምምነት አለኝ እንጀራም አልበላም እንጀራም አስበላኝም መጠጥ ብቻ ነው በቃ ሰምነቴ ወደ ታች ይቆጥቀዘ ልጆች በቃ ሲናደዱ ወደዚህ ላይ አመጡኝ አው ተናንያም በጣም ልውጣልኝ በጣም
داسن ما منيم سونتين دراني وتاتم تلي كيال تجري على باچور جو تلو سبلتنيو تلو تبوس تشيل على تمتاچو تنا بيتغسيان نو بيتغسيان تسدالچ بيتغسيان سلام اگرن سلام اسلام سي بيتغسيان نيچ تغسيانو بتام بتام كمكابي يالو كيسوچن داكونوچن بتام كمكابي لاچو ስለ ጸበሉ ቀደም እዚህ ቤተ ክርስቲያኑ ሳይተከል የሚጠመቁባቸው ከወዳም ከወረማያ ተደብረ ዘይት ቅደስ ከሩቅም መጥተው የሚጠመቁባቸው ጥንተ ጸበሎች ናቸው እነዚህ ጸበሎች ካህናትም ሳይኖሩ እዚህ ቤተ ክርስቲያንም ሳይኖር አካባቢው እዚህ ይጠመቅባቸው ይፈወስባቸው ነበር እንደውም ይሄ ጸበል እዚህ የቅዱስ ጊዮርጊስ ጸበል ወስደው እናቶች ብለው ነው ታሪክ የነገሩኝ እናቶች እዚህ ያሉት እናቶች ቡና በሚያፈሉበት ሰዓት ጀበና ይሰብርብን ነበር ይተረተርብን ነበር ብለው ያስረዱን ነበርና የጊዮርጊስ የቅዱስ ኪዳነ ምሕረት የቅዱስ አርሴማ ያቡነ ሰላማ የቅዱስ ራኤል የቅዱስ ሚካኤል የቅዱስ ገብርኤል እንደዚህ ሆኖ ተጠቃክሰው 12 የሚሆኑ ጸበሎች ብዙ ናቸው የተጠመቁ የገብረ መንፈስ ቅዱስ ጸበል እና አቡነ ተክለ ሃይማኖት አቡነ ስትንፋሰ ክርስቶስ ጸበል ይህን ይጠመቁባቸዋል እና እነዚህን ወስደን ቀድሞኛ ይታገለን ነበር ይሄ እኛ ምን ተጠመቅበት ነበር ነገር ግን ደፍረን ወስደን ቡና በእናፈላበት ጊዜ ቀይረብሽብን ይሰብርብን ነበር ይሉኛል በጸበሉ የተደረጉት ታምራቶች አንዷ ከአሜሪካ የመጣችው ኮሮና ያዛት ፍቅርተ ማርያም ፍቅርተ ሚካኤል የምትባል ኮሮና ይዟት የቻይም የነበረባት መታተፈውሳ ሰለቷን አስገብታ ተመልሳ ሄዳለች ፍቅርተ ሚካኤል የምትባል እዚህ ብዙ እርዳታ በመንሰራ ሰዓት ይሄንንም ቋረቢውን አረርታናለች እንደገና አብርሃም የሚባል አንድ ልጅ 18 ቀን እህል ሳይቀምስ ተቀምጦ መጥቶ ጸበሉን በመርፌ ስሪንግ ሰጠን በመርፌ ስሪንግ ሰጠን በ18 ቀኑ እህል ውሃ ቀምሶ ተነስተዋልና በዚህ የተነሳሙት አንሳብለናል ዛሬም አሁን እዚህ ያለ አንድ አዲስ የሚባል ልጅ እሱም እንደዚህ 16 ቀን ሳይበላ ሳይጠጣ ሰዎች እየተሸከሙ ያገቡ ይወጡ እዚህ ጸበል እንኳ እዚያ ጸበል ቤት አይሄድልንም እዚያው እየጠመቅ ነው በእንጨት እየንትን ይያል ጥርሱን እየመነገግን ያቀመስ ነው በ16 ቀኑ ህሉ አቀምሷል ሌላው አንድናት አንድ ሊ አንድ ወጣት ካንሰር በሽታ ጡቷ ላይ የነበረባት ሷ ተፈውሳ ምስክርነት ሰጣለች እዚህ ያሉትም አሁን በአካል ያሉት ምስክርነት ይሰጣሉ ወዞቹ የተፈወሱት ጸባጋንን ያዳኑት እንደዚህ እንደዚህ ያላለ ሌሎች ሌላው አንድናት ተስላ ልጅ ሁለት ልጅ መንታ ልጅ ወልዳለች እዚሁ ሸገር ብሎ እዚሁ ኦሮሚያ ላይ እዚሁ ያለች እዚሁ ጎናችን ያለች ሰው ናት እሷም ልጆች አድርገው ክርስቲናን ስተን አሁን አድገዋል ሁለት አመት ሆናቸዋል እኔ መጣሁት ከዚሁ ከአዲስ አበባ ነው ወለተ ሰንበት ባላል እሺ ስሜ ፍቅርተ ማርያም ባላል የመጣሁት ከትውልድምቱ ነው ከትውልድምቱ ነው የመጣሁት ደና ነበርኩኝ ሰራተኛም ነበርኩኝ ቤተሰብንም ያስተዳደርኩ ምናምን ነገር ብዙ ነገር ነበር ከዛ እዚ ነው ከቤት ከወጣሁኝ 5 አመት ይሆነኛል እንዲሁ ለጥምቀት ብዬ ማለት ነው ቤተሰቦችንም ይዤ ከዛ ብዙ ጊዜም ሽንቁርም ይጃለሁኝ ምንም ይጃለሁኝ ከዛ ባታ ነው 5 አመት ተቀምጫለሁኝ ከዛ ነው በህልሜ ነው የተነገረኝ ወደዚህ እንድመጣ ማለት ነው እዚህ ራሷው 3 አመት ይሆነኛል ከተጠመቅኩኝ 3 አመት ሆኖኛል እየተጠመቅኩኝ ምንም ያልኩኝ ብዙ ይጥለኝም ነበር ከቤተሰቦቼም ጋር ብዙ ነገር ነበረብኝ መተት የሚባልም ነገር ነበረብኝ እሱን አሁን ደና ነኝ ክብር ምስጋና ይሁን እዚህ ምን ያህል ጊዜ ሆነኝ አንድ አመት ነው የሚሆነኝ ማለት ነው ማለት እዚህ ከመምጣቴ በፊት በጣም ከባድ ጭንቀት ነበረብኝና በጣም ያመኝ ነበርና ትምርቴንም ሁላ አስተቶኝ እና በግድ በመጨረስኩኝ ትምርቴን ጨርሼ ስራም አጥቼ ቁጭ ብዬ በቃ ጸበል ለጸበል ስንከራተት ይሄን ቅዱስ የተቀደሰ ስፍራ ሳምቼ ወደዚህ መጥቼ በጸበሉ
በጻባሉ ተጣምቄ እምነቱን ተቀብቼ ድኛለሁ። ሰማያቱ ቅዱስ ጊዮርጊስ ለኔ ያላደረገው ነገር የለም። ብዙ ነገር አድርጎልኛል። አሁንም እሱ እግዚአብሔር ሁሉንም ደሞ ስራዬን ደሞ ሰጥቶኝ ደሞ ከዚህ በላይ እንትን እንደል ብዙ ነገር ድኛለሁ። ከቤተሰቦችም ጋር አሁን ደህና ነኝ፣ ሰላም ነኝ። አልስማማም ነበር፣ ስራም አልሰራም ነበር። ሰራም ትቼ ቁጭ ብዬ ይሄን ያህል ጊዜ ከወንድሞቼና እህት ቤተሰቦቼ እያስተዳደሩ አለውኝ። እዚህ 3 አመት ሙሉ ለኔ የደረሰው እግዚአብሔር ለሁሉም ይድረስ። ይሄን የተቀደሰ ቦታ ሁላችሁ መጣችሁ ጎብኙት እላለሁ። ቡታንሳ ጊዮርጊስ ይባላል። አራብሳ ወደዚህ መጥተው ድህነታቸውን ተሽለው እንዲመጡ ፈልጋለሁ። በጣም ትልቅ ቦታ ነው። አሁን ላይ እንዲ ማለት መናገር ምችላም አማርኛም ስለማልችል ነው። እነሱ መጥተው እንዲ ድነው እንዲሄዱ ነው። ቤተ ክርስቲያኑ እንግዲህ እኛ እንደነገርኳችሁ ከዚህ ቀድሞ ብዙ ድካም ደክመናል፣ ምእመናንም ደክመዋል፣ አስተዋጽኦም አድርገናል። ያኔ ሀግል ሲፈርስ ብዙ ጊዜ አጥሮ ሲፈርስብን ሁሉ ሲፈርስብን ብዙ ችግር ደርሶብናልና ደክመናልና አሁን እንደምንም ብለን ካሉት ምእመናን አዲስ አበባ ተወላጆች እዛ አካባቢ ላሉት እንጸድቅ ካሉት ለማምነን መቋረብ ቤተ ክርስቲያን የሰራ ነው። ዙሪያውንም አጥረን አሁን አውሬ ምንም እንዳይገባ ተደርጎ እንደምታዩት ይሄ ቅድስና ያለው ቦታ ሆኗል። እና ይሄን ስናደርግ አሁንም ረዳት የለንም ለቦታው። ልናስፋፋ እንፈልጋለን። ቀብር ተጀምሮበታል ቦታው። የቀብር ቦታ የለንም። ይሄ ቦታው ጠባብ ነው። ቤተክርስቲያን እንስራ የሚለንም ሰው ቢመጣ እንኳን መስሪያ የለንም። የዚሁም ያለው አልተከፈለም። ደው ነገ ተነጎዳ እያሉ ከአርሶ አደሮች ጋራ በጣም ጭቅጭቅ ነው እየፈጠርን ያለ ነው። ስለዚህ በውጭም በውስጥም ያሉትም ክርስቲያኖች ቢረዱን በእግዚአብሔር ስም እኛ ልመናችንን እናቀርባለን። ችግር አለብን። ለቦታው አልተከፈለም። እንደገና ማስፋትም እንፈልጋለን ቦታውን። ሌላ ለሰንበት ተማሪዎች ማደራጃ አዳራሽ ያስፈልገናል። ለጸበል ቤትም እንደዚህው ለጸበልተኛ ቤት ያስፈልገናል። የካህናቱ ማደሪያ ያስፈልገናል። ካህናቱ ደሞዝ እስካሁን ድረስ 7 አመቱ ነው። እስካሁን ድረስ አንድም ደሞዝ የላቸው፣ አንድም ብር የላቸው። ዝም ብለው ነው እየወጡ እየወረዱ የሚያገለግሉ። እንደ ገጸር ካህናት ተዚያ መጥተው ተየጉባኤ ቤት መጥተው የሚያገለግሉ ካህናት ናቸው። ትርፍ ምናምንም የላቸው። በጣም ችግር ላይ ናቸው። በጣም ችግር ላይ ነን ሁላችንም ያለን እና ይሄ ችግር አለ። እኛ ስብከተ ወንጌል ብናስፋፋ ስብከተ ወንጌልን እያሰፋን ምእመናንን ብናገኝ ምእመናንስ እናገኝ ደግሞ ቦታው ይሰፋል ይሰራል የሚል ሀሳብ አለን እና እያስፋፋን እያስተማር ሰንበት ትምህርት ቤቱን እንዲህ ካህናትን እያሰባሰብን አገልግሎቱ እየደመቀ በሄደ ቁጥር ምእመናኑ ደግሞ ለቦታው ተስፋ ይሆናሉ ብለን አንዳንድ ስራ እየሰራን ያለ ነው። ፈውሱ፣ መድኃኒትነቱ፣ ጸበሉ፣ አዳኝነቱ ምእመናንን ይስባል ብለን እናምናለን። የታመነ ነው። እንዲህ ተለይ ተለይ የሚወራ አይደለም። በጣም በሀይታውያን የባረኩት ቦታ ነው። እዚህ ስንደርስ እንቀደስ እንባረካለን። እዚህ ስንደርስ ደስ ይለናል። እዚህ እኔ ራሴ እዚህ ሳልደርስ አልሄድም ወዳ ወዲህ። ደስ አይለኝም። ሌላ ቦታ ብሄድ መሰናክል ያገኘኛል። ስለዚህ እዚህ ደርሼ ተሳልሜ ነው መሄድ እና ወንጌልን ብናስፋፋ ትምህርት ወንጌልን ብናስፋፋ ምእመናኑ ሲቀርቡ ይሰራል ይስፋፋል የሚል እምነት ነው ያለኝ በእኔ ራሴ። እኔ የማስተላለፈው መልእክት በውጭም በውስጥም ያላችሁ የኦርቶዶክስ እምነት ተከታዮች ይሄ ቦታው ተከተማ ወጣ ያለ ነው። ህዝብ አይደርስበትም። ትርፍም ነገር የለውም። ምንም ነገር የለውም። ይችን ቦታዋም የገበሬዎቹ ናት። ይህም አልተከፈለም። ለማስፋፋትም አቅም የለንም። በየተሻለ አቅማችሁ ለእግዚአብሔር የምትሰጡትን ስጦታ
ለእግዚአብሔር እንድትለግሱ ለቅዱስ ጊዮርጊስ ለአቡነ ሰላማ እንድትሰጡ ቦታውን እንድትገዙልን ለካህናቱ ተጆዳፍ የሚሉት ነገር ስለሌላቸው ተስፋ እንድትሰጡልን ቦታው ተስፋፍቶ የገዳም ነው ገዳም ነው አባቶችም የነገሩን በገዳምነት ነው መፈረጅ ያለበት ብለው ነው ያሉን ትክክለም ነው የጸሎት ቦታ ነው የበህትውና ቦታ ነው የድህነት ቦታ ነው ይሄ ቦታው ሁላችሁም በቅዱስ ጊዮርጊስ በአቡነ ኪሮስ ስም እጃችሁን ዘርግታችሁ ቤተክርስቲያኑ ይቆርቆሮ በቆርቆሮ ያለ ነው አጥሩ ያልተበቀ ነው ብዙ ነገሮችን መስራት አቅደናል እዚህ ሰንበት ትምህርት ቤት አዳራሽ የጸበል ቤት አዳራሽ የለንም ጸበሉ ሰውን እየፈለገው ስለሚመጣ እዚህ መጥቶ ደግሞ ውጭ ማደር አይችልም አውሮዎች አሉ ያስደነግጣሉ ስለዚህ ሁላችሁም እጃችሁን እንድትዘረጉልን ስንል በቅድስት ቤተክርስቲያን ስም እንጠይቃለን በዛ ሰማይነ ነገር ወበዛሬነ ሰማይ ተነከቡን የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ የሚናገረውን ኃይለ ቃል መሰረት በማድረግ ከዚህ እንትን የነጀምራለሁ ማለት ነው ነገር የቅዱስ ጊዮርጊስን ታሪክ ጸበሎችን ታሪክ እናገራለሁ ማለት ነው አሁን እንግዲህ እዚህ እኛ ከመጣን ወደ 2008 ላይ ነው የመጣን ከዚህ አንስቶ የቅዱስ ጊዮርጊስ ያቡነ ዘወራቦሩክ ጸበል የቅዱስ ገብርኤል ያቡነ ኪሮስ ጸበል ወደ 12 ጸበሎች ይገኛሉ እና ምዕመናኖች እየመጡ ብዙ ፈውስ አግኝተዋልና ምዕመናኖች ይሄ ከመሆኑ በፊት በአጠቃላይ እንተበሉትና በየራሱን ከፋፈለዋለን ስላሉን አሁን በስምንቱ 12ቱን ጸበል ባንድ ላይ ያሰባስብን በስምንቱ አንድ ላይ አድርገናል ማለት ነው ወደፊት እንደዚህ አባቶች እንደዚህ የሚበረዱን ከሆነ ያው 12ቱን ጸበል ከፋፍለን የሴት የወንድ አድርገን እና እንዲደረግና አደርጋለን ብለናል ጸበሉ እንግዲህ እንደምታውቁት በጣም በስር ሰርጎ ነው እንጂ በጣም ትልቅ ሰፊ ነው የሚወርደው ሰፊ ጸበል ካለፍ ላይ ነው የሚወርደው ከዚህ ከወንዙ የተሳበ አይደለም ጸበሉ እንደምታውቁት በጣም ታሪካዊ ጸበል ነው አባቶቻችን ከኤረር መጣው ብዙ ምዕመናኖች ፈውስ የሚያገኙበት ለጤናቸው በረከት የሚያገኙበት ምዕመናኖች የሚድኑበት ነው እና ይህንን ጸበል ገንብት ብለው ማንም እንትን ሳይሆን አባቶች ተናግረው ነው ይህንን ጸበል ልንገነባው ቻልን እና አሁንም ከዚህ አንስቶ እስካሁን ድረስ አይነ ስጉራን የሆኑ አይናቸው እየበራላቸው በተለይ የቅዱስ ጊዮርጊስ ጸበሉ እንትን የሚል ያ አይን ለማብራት ነው የአቡነ ዘወራቦሩክ ደግሞ መካን ለማስወለድ ነው የአቡነ ኪሮስ መካን ለማስወለድ ነው የራሳቸው ሀብት ተሰጥቷቸዋል በቃ ዝርዝሩ ስላልጻፈ ነው እንጂ ይግራሳቸው ዝርዝር አላቸው ማለት ነውና ያው እንግዲህ እንደምታውቁት እንደዚህ ነው ጸበሉ በጣም ተምንም በላይ ፈውስ የሚሰጥ ነው አባቶቻችን ቀደም ተናግረዋል እዚያው ደምረት ላይ ያው 12 ጸበል ነው በስምንቱ አንድ ላይ ተጠቃሉ ነው እንጂ ወደፊት ወደ በዚያው በ12ቱ ስምሰግምን እንትንለዋለን እንጃልነው ገንዘብ ስለጠፋ ምረዳ ስላጣን ነው አንድ ላይ ያደረግነው ወደ ፊት እንግዲህ አባቶቻችን በዚህ እንምዲያ የተመለከታችሁ በቅዱስ ጊዮርጊስ ስም ነው የምንጠይቅ በቃ እጃችሁ እንድትዘረጉልን እንጠይቃለን ወስብሐት ለእግዚአብሔር ወላዲቱ ድንግል እሺ ይሄ የምታዩት ደግሞ እናቶች አባቶች ሽማግሌዎች በሽተኞች ታች ማውረድ የማይችሉ ይሄ በክፍል ተሰርቷል የሴት የወንድ አለ መጠመቂያ ማለት ነው እዚህ የሚጠመቁ ነው ወደፊት ተስቦ ጸበሉ ቀጥታ እዚህ ነው የሚመጣው ማለት ነው ይሄን ለማድረግ ደግሞ ገንዘብ ያስፈልጋል ጸሎት ያስፈልጋል በገንዘባችሁ በጸሎታችሁ እንድትረዱን ስንል አሁንም ጥሪያችን በቤተ ክርስቲያን ስም እናስተላልፋለን ማለት ነው እሺ በውጭም በውስጥም ያላችሁ የኦርቶዶክስ እምነት ተከታዮች ይሄ ታመነ ቦታ የቅዱሳን መካነ ቅዱሳን ነው ሙታንሳ ቅዱስ ጊዮርጊስ ተብሎ ስሙ ተሰየመለት ብዙ ህማን ተፈውሰው ከደዋቸው የነጹበት ትዳር ያገኙበት
ህይወታቸውን ያጡ ህይወታቸውን ያገኙበት ቦታ ነው። ሁላችሁም እንደ እግዚአብሔር ምንነግራችሁ በዚህ ቦታ ላይ ተገንታችሁ እዚህ በፈለቁ ጸበሎች አዲስ ጸበል ፈዋሽ ጸበል ስለሆነ ሁላችሁም በዚህ ተገንታችሁ ተካንሰር ተኮረና ተኤችአይቪ ተተለያዩ በሽታዎች ተቡዳ ተዛር ተውላይ ተማርተኛ ተቁመኛ ተሸረኛ እንድትፈወሱ ሁላችሁም ወደዚህ አድራሻችንን ገልጽላችኋለን። በአድራሻችን መሰረት ይሄ የሚያሰስት አይደለም። ከመገናኛ ቀጥታ ሸገርባሶችን ይዞ አራብሳ ወለ አራብሳ ሚለው ላይ መምጣት ነው። ከዚያ አቡ በቄ ቅዱስ ጊዮርጊስ ሙታንሳ ቅዱስ ጊዮርጊስ ብሎ መጠየቅ ነው። ማንንም ስለሚያሳያችሁ ማንንም ስለሚነግራችሁ ወደዚህ እየመጣችሁ የበረከቱ ተሳታፊ ሆናችሁ እንድትፈወሱ ድህነት እንድታገኙ በእግዚአብሔር ስም መልእክት እናስተላልፋለን። እሺ እነኔ ነገርኳችሁን ያስተላልፍኩላችሁን ተቀብላችሁ ለዚህ ቦታ በእግዚአብሔር ስም በቅዱስ ጊዮርጊስ ስም ድጋፍ የምታደርጉ 1039 81 17 72 1039 81 17 72 በዚህ አስተላልፉልን። ቦሌ አራብሳ ደብረ ጸሐይ ቅዱስ ጊዮርጊስ ብላችሁ አስተላልፉልን። ስመ ክርስትናችሁን በመጨመር አድራሻችሁን በመጨመር ስልካችሁን በመጨመር አስተላልፉልን ይደርሰናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋ ያስተባባሪነት በስድስት ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጓቢያተ ክርስቲያናትን ማነጽ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ጻናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና ያብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን ያብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ዋትስአፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ አገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ ያዋቀኮስ ይፍገለታ በራን እንዳንገኦ ኦልፊኒፍ አንጎንኬ ኤሌሌ ሲፋርሳዳ ፈርዴ ፉለኬ ኤሌ አምና